ጀግና መከላከያ ሰራዊት 24 ሰዓት ነው የተዋደቀ ያለው መስዋዕትነት ይከፈል ያለው ለሀገሩ ለህዝቡ ለባንዲራው ለኡነት ይሄ ሰላም መንገድን አልቀበልም ብሎ በእብሪት በትቢት የወጣውን ኃይል መስመር ለማስያዝ መስዋዕትነት እየከፈለ ነው ያለው ያይል የተንኮታኮተ ነው ተንኮታክቶም ይቀበራል የኢትዮጵያ ብልጽግና የኢትዮጵያ ውስጥ እኩልነት ወንድማማችነት አንድነት ይረጋጋል ከዚህ ወደ ኋላ የሚመለሰን አንዳች ኃይል የለም ምክንያቱም ይሄ እግዚአብሔር ፈጣሪ ለኢትዮጵያ ወሰነው ጉዳይ ስለሆነ ከዚህ ወደ ኋላ የሚመለሰን የለም ለነሳሳት እንችላለን ክፍተቶች ይኖሩብን ይችላሉ ልንበድል እንችላለን ኢትዮጵያ ህዝብ ማሪ ነው ፈጣሪ ማሪ ነው በዚህ የፈለገ ክፍተት ቢኖር ወያኔ ተመልሶ ይሄን እድል አያገኝም ወያኔ ተመልሶ ኢትዮጵያ ላይ ኃይል ሆኖ መኖር አይችልም